ታውቂያለሽ ይቅራትኝም በይፈርቼ ነበር አንዴት እንደዛ እንደሆነ አላውቅም ላለፉት አመታት በልቤ ውስጥ አስቀምጬ ነበር እኔ ራሴ ተገርሚያለሁ ማለቴ እነዛን ሁሉ አመታት አይነህን ማየት ባልችልም እንኳን አንድም ቀን ረስቼ አላውቅም አሁን እንደዚህ ፍት ለፍት የሆነ በፍቅር አይን ያየኝ ታዲያ እንዴት ብዬ ነው አስችሎ ልርቀህ የምችለው ካንቺ ጋር ያሳለፍኩት ጊዜ ህይወቴ ምርጡ ጊዜ ነበር ከአመታት በፊት ያሳለፍናቸው ነገሮች አሁንም በውስጤ ይኖራሉ የሆኑ ግን የተለየ ነው በሌላ መንገድ በውበትሽ አስማት አፍስሰሽኛል ናሪን በጣም ውብ ነሽ ያሰብኩህ ነበር ፈራት ምንም አይሆንም ራስን አታስጨንቅሽ እያሰብሽኝ ከሆነ ታዲያ የት አለሽ ቤቱ ብቻውን ነው እናም ባዶ ነው ለምንድነው እንደዚህ አይነት ነገር የምትጽፈው? ወይስ በድጋሚ አሊ ነው እየጻፈልህ ያለው? አይደለም። ራሴ ሆነኝ የጻፍኩልሽ። አጥንቼና ተልማምጄ ነው። ላንቺ መልእክት መላክንቺ ይያለው። አሁን ካንተ ጎን ለምን እንዳልሆንኩ ታውቀዋለህ ሰርሜት። ጃነን እንደዚህ ሆኖ ልተወው አልችልም። ያጅል በጠዋቱ ቀጥ ብሎ ቤቱ ይሄዳታል። ጉርብዝን አዋርቻለሁ። ጉርብዝ እሱ ጋር ይሄድና ህክምና ይሰጠዋል። ከዛ ደና ይሆናል። የሱን ጉዳይ አውቀዋለሁና ደና ነው። ሁለት ፍሬክን ነው ያሰደው። አለቀ። ሰርሜት እናውን በሰርጌ ቀን ተቸው በሄድኩ ሰው ቀንቻለሁ ይያልክ ነው እንዴ? አረ አይደለም የምን ቅናት ነው? እኔ ቅናት ምናምንም ቢባል ነገር የለብኝም። እኔ በጭራሽ አልቀናሁም። በጭራሽ ጭራሽ እኔ ስለ ሰባዊ መብቴ ነው ያወራው ያለሁት። ችግር የለውም። ሁሉም ነገር ይስተካከላል። እንዴት እንደሆነ አላውቅም ግን ይስተካከላል። አታስብ። አሁን በቃ ተኛ። ስለ ወንድሜ ዜና እየጠበቅኩኝ ነው። መተኛት አልችልም። ዴኒዝ ትንሽ አዋርኝ እስቲ። እሺ እንደዛ ከሆነ ምሽቱን ሙሉ አወራሃለሁ። ሁሉም ሰው ተጠራጥሯል። እንዴት እንዳወቅኩኝና እንዴት ሰዎቹን እንደላኩኝ ምናምን ሲያፋጥጡኝ ነበር። በጣም የሚወደው ነገር በዓልን ባህር ላይ ማክበር ነው። ማንኛውንም ሰው አምስት ጥፍ ደስተኛ ያደርጋል። ማለቴ አንድ ቀን እዛ ስታሳልፍ አምስት ቀን ምድር ላይ እንዳሳለፍክ ይሰማሃል። ያ ማለት ዴኒዝ ጀልባ ልታስገዛኝ ነው ማለት ነው አይደል? ኡፍ በፈጣሪ ዴኒዝ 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 ፊትሽ ቆም ይሄንን የማለት ድፍረት የለኝም። ዛፈር ጋር እየሄድኩኝ ነው። ዛሬ ለመጋባት ወስነናል። እሱ እንደማታምኚው አውቃለሁ። በጣም እንደምትናደጅብኝ ማውቃለሁ። ግን እባክሽ እህቴ እኔን ለመረዳት ሞክሪ። እኔም ደስተኛ የምሆንበትን እድል እፈልጋለሁ። የራሴ ቤትና የራሴ ቤተሰብ እንዲኖረኝ እፈልጋለሁ። ማን ያውቃል
ከዛፈር ጋር ደስተኛ ቤተሰብን መሰረት ይሆናል። ምናልባት ያለፈው ህይወቴን ያስረሳኝ ይሆናል። እባክሽን እህቴ ጸልይልኝ። ቀሰቀስኩሽ ይቅርታ። አይ ጧት አካባቢ ነው እንቅልፍ ወሰደኝ። ወደ ውስጥ ግባ። እኔ ሂጅ ልብስ ልልበስ። ሰርሜት ሰላም ስለፈራት አዲስ ዜና አለ እንዴ? እንዴት ነጃን? ጥሩ እንቅልፍተኛ? ስለፈራት አዲስ ዜና አለ? የለም እስካሁን የለም እህቴ። በቅርቡ መጥፎ ዜና መምጣቱ አይቀርም። ተነሽ በይ። በዚህ ሁኔታ ሆስፒታል መቆየት የለብንም። ወደ ቤት እንሂድና አስበንበት የሆነ ነገር እናድርግ አይሻልም? አዎ ጥሩ ሀሳብ ነው። እዚህ ሆነን ምንም ማሰብ አልቻልንም። አይ ስማኝ፣ ወደ ራስ ቤት ነው የምንወስድ ጃን። ከእኛ ጋር መጨናነቅ አያስፈልግም። ደግሞም ኢርማክና እኔ እራሳችንን እንጠብቃለን። አንተ እዛ ድረስ መምጣት አይጠበቅብህም። አይ መምጣትም አለበት፣ ከጎናችን መሆን ይችላል። እንዴት በዚህ ሁኔታ ትቶን ይሄዳል እህቴ? አይ አዎ ልክ ነው። በዚህ ሁኔታ ትቻችሁ ልሄድ አልችልም። ደግሞ ደህና ነኝ። ለማንኛውም ሐኪሙ ጋር ሄጄ መውጫችንን ላዘጋጅ። ዴኒዝ ላስጨንቅሽ አልፈልግም፣ ግን የት ነበርሽ? ማለቴ ከሰርጉ ወጥተሽ የት ነበር ሄድሽው? ወደ ሆቴል ነው የሄድኩት። መልእክቱ ሲደርሰኝ እዛ ነበርኩ። ከዛ በኋላ ነው በሱ ተደናግጬ ለሁሉም የደወልኩት። ጃን በጣም ይቅርታ። እዛ በዛ መልኩ ትቼ ልሄድ አልፈለግኩም ነበር፣ ግን ምን እንደማደርግ አላወቅኩም። እባክህ ይቅርታ። ዴኒዝ ያንን የመልካም ምኞት መልእክት የላኩልሽ ከልቤ በቅንነት ነበር። ይኸውልሽ በአንቺ ተስፋ መቁረጥ እስከማልችል ድረስ በጣም አፈቅርሻለሁ። እንዲከፋሽ አልፈልግም። ማለቴ ያው ማግባት ካልፈለግሽ የዛን ቀን መሄድሽ ጥሩ ነገር ነበር። እንደዚህ ስታወራ ራሴን እንድጠላው ነው የምታደርገኝ። እንደዛ አትበል፣ ነገሩን ነው የምታከብድብኝ። ሰርሜትን አውርቼው ነበር፣ ግን ምንም ዜና የለም አለኝ። የስልኩ መገኘት ጥሩ ዜና ይሆን መጥፎ ዜና አልገባኝም። ናሪን፣ ማወቅ ያለብሽ ነገር አለ። ያሲናን አንድ እህት ነበረችው፣ አሜሪካ ነው የተማረችው። እና የትኛው ዩኒቨርሲቲ ይመስልሻል? የትኛው ዩኒቨርሲቲ ነው? ፈራት የተማረበት ዩኒቨርሲቲ እና በተመሳሳይ ዓመት ከሁለተኛ ዓመት በኋላ ግን ለቃ ሄደች። የሆነ ነገር የተፈጠረ ይመስለኛል። አሁን ሰዎችን ልኬ እያጣራሁ ነው። ሁሉም ነገር አጋጣሚ ሊሆን አይችልም። አዎ ልክ ነው፣ እውነት ሊሆን ይችላል። ማለቴ ምናልባት ፈርሃትና ሲናን በእህቱ አማካኝነት ድሮ ይተዋወቁ ይሆናል። ኡፍ አላውቅም አቲፍ፣ ብዙ በማሰብ አይምሮ ሊፈነዳ ነው። ምንድን ነው የምናደርገው? እንዴት ነው እሱን የምናገኘው? ቆይ ተይ በቃ፣ በመጨነቅ ምንም ነገር አናደርግም። ፖሊስ ጋር መሄድ ያለብኝ ይመስለኛል። የሚነግሩን ነገር ይኖራል። መጀመሪያ ግን ስለ ቦምቡ ማወቅ እፈልጋለሁ። ጥሩ። እኔ ሻዲን ሂጅ ልያት፣ እስካሁን አልነቃችም። ምን ተፈጠረ? ናሪ፣ ምናልባት እሷ ልክ ነች። ይሄ ደስተኛ ያደርገኛል ብላ ታስባለች። ታያቸው፣ የሚፈልጉትን ያድርጉ። አይ እሷ ልክ አይደለችም አቲፍ።
ያ ሰውዬ የሆነ ልክ ያልሆነ ነገር እንዳለው ይስማኛል። ጥሩ አድርጎ አይንከባከባትም፣ ያመነጫጭቃታል። እህቴ ላይ የሆነ መጥፎ ነገር እንደሚያደርግባት ይስማኛል። ይኸውልሽ፣ እነሱ እንደሆነ የሚያደርጉትን ነገር አንዴ ወስነዋል። ልትመልሻቸዋችም ምንም ነገር አይፈጠርም። አብረን እንሂድና ብቻዋን እንደሆነች ሲረዳ በደንብ ይንከባከባታል። ምንም ቢሆን ትልቅ ናት አይደለ? ምንም ማድረግ አንችልም። የገዛ ምርጫዋን መዘዝ ትኖራለች። እኔንም እንደዛው ታደርገኛለች። የሆነ ነገር ልደርብ። እሺ። ትንሽ ረፍታ ታደርጊ? አዎ፣ ለመጀመሪያ ጊዜ ሰላም ያለው እንቅልፍ ነው የተኛሁት። ኒል፣ ለምንድን ነው በዚህ ጫካ ውስጥ ብቻሽ ነው የምትኖረው? ስላመመኝ ከሰዎች ጋር መቀላቀል አልችልም። የተጨናነቀ ነገር አልወድም። እዚህ ደህንነት ይሰማኛል። ያዢ፣ ጥሩ ትምህርት እያገኘሽ ነበር፣ ለምን ለቀቅሽ? ለምንድን ነው ትምህርትሽን ያልጨረሽው? ታመም ያለው ይሄ ይሻለኛል። እንዲሁ ከቀን ወደ ቀን እየተሻለኝ ነው። አሁን ደግሞ እዚህ ስላለ በደንብ ይሻለኛል። እዚህ የሚንከባከብሽ ሰው አለ? ከበር መውጣት አልችልም። ማለቴ ማንንም ሳላይ ስቀር ጥሩ ስሜት ይሰማኛል። አብረን እዚህ እንኑር፣ ቦታው ደስ ይላል። አብረን እንኑር። ይኸውልሽ ኒል፣ ወደዚህ የመጣሁት በአጋጣሚ ነው። እዚህ መቆየት አልችልም። እኔም ትልቅ አደጋ ውስጥ ነው ያለሁት። ግን የምትፈልጊ ከሆነ እርዳታ እንድታገኝ ሐኪም ወይም ቤተሰቦችሽን መጥራት እችላለሁ። ሕክምና ማግኘት ትችያለሽ። እዚህ መቆየት የለብሽም። እንደዚህ ሆነሽ መኖር የለብሽም። ከፈለግሽ ነው ያለሁልሽ። በቃ ምግብ አይቀምስም፣ ምንም አይበላም። ማንተ ምክንያት ይሞታል። መሄድ አትችልም፣ መሄድ አትችልም። አትሄድም፣ መሄድ አትችልም፣ አትችልም። ተረጋጊ፣ አትችልም። ተረጋጊ፣ ተረጋጊ። አትችልም፣ ተረጋጊ፣ ተረጋጊ። በቃ ተረጋጊ፣ እሺ፣ ተረጋጊ። ኒል፣ በቃ ተይው እባክሽ። እነዛን ጊዜያቶች እርሻቸው፣ እሺ፣ እሺ። በቃ እርሻቸው፣ ሁሉንም ነገር እርሻው አሁን። እሺ ኒል እባክሽን፣ አሁን ሁሉም ነገር አልፏል። እባክሽን ኒል፣ አሁን ሁሉንም ነገር ተይው እና ቁጭ በይ። ተረጋጊ፣ ተረጋጊ። እሺ ኒል፣ ተረጋጊ፣ ተረጋጊ፣ ቁጭ በይ። እሺ ተረጋጊ፣ ተረጋጊ፣ ቁጭ በይ። ፈራት ገባት እንዴ? ናሬንን ያኔ እንደምታፈቅራት ነግረኸኝ ነበር። እኔንም የተውከኝ በእሷ ምክንያት ነበር። እና ተጋባችሁ? ኒል በቃ ተይው እባክሽ፣ እነዛን ጊዜያቶች እርሻቸው። እሺ ተጋባችሁ ወይ? በጣም ወጣት ነበርን። አሁን ሁሉም ነገር አልፏል። ተጋባችሁ ንገረኝ። አልተጋባንም፣ አልተጋባንም። ልጃችንን ለብቼ ያሳደግኩት በከንቱ ነበር። ኒል ልጆ የት አለ? ተኝቷል። እዚህ ምንም ነገር የለም፣ የተኛ ሰው የለም እኮ። ጸጥ በል፣ ተኝቷል። ጸጥ በል። እሺ እሺ ውዴ። ተኝቷል።
በጣም ደስ የሚል ልጅ ነው። አንድ ቀን እንኳን አልቅሶ ራሱ አያውቅም። ሁሌም መሳቅ ነው። ሁሌም በራሱ ነው የሚጫወተው። ሁልጊዜም መሳቅ ነው ስራው። አልቅሶ አያውቅም። እሺ አንቀሳቀሰውን በቃ ይተኛ። አሁን አንቺ ማይንሽን ጨፍኝ። መካከለኛው ምስራቅ የመጣ ቦምብ ነው። እንደዚህ አይነት ነገር ማን ሊያድርግ ይችላል? ለምንስ ነው ፈራት መኪና ውስጥ ቦምብ ያጠመዱት? ቆይ ምን ያህል ቢበሳጩ ነው? ምንድነው? በአንድም ሆነ በሌላ መልኩ የሆነ ሰው በጣም እንደተጎዳ ግልጽ ነው። በተመሳሳይ ደግሞ እነዛ ሰዎች የሚፈልጉትን እስኪያገኙ ድረስ ፈራትን መከተላቸውን አያቆሙ። ሄሎ ንገረኝ፣ እየሰማሁ ነው። አዎ አመሰግናለሁ። ጥሩ እሺ፣ መልእክት ላክልኝ፣ ቦታውን ከኢንተርኔት ላይ አገኘዋለሁ። እሺ አመሰግናለሁ። እሺ ዋው ትልቅ ዜና አለ። ምንድነው? ማን የደወለው? ከደህንነት አባል ውስጥ አንዱ ነው። ጉዳዩን የያዙት እነሱ ናቸው። የሲናን ቤተሰቦች ፈርሃት ከታገተበት ስፍራ በቅርብ ርቀት ላይ የሚገኝ ቤት አላቸው። ቦታውን አግኝተውታል። እኔ አላምንም። አሁኑ ነው እንሂድ። አይሆንም። ማለቴ ከአንቺ ጋር መሄድ አልችልም። ወደዛ ብቻዬን ነው የሚሄደው። አንቺ እንዴኒስ ጋር ወስድሽና እኔ ሄዳለሁ። አይሆንም። ብቻህን እንድትሄድም አልፈቅድልህም። አይቻልም። ብቻህን እንድትሄድ አልፈልግም። እሺ? አይ ችግር የለውም። ለፖሊሶች መደወል አይቀርም። በዛ ላይ ደግሞ ከደህንነቶቼ ጋር ነው የሚሄደው። አትጨነቂ። ምንም አለ። ውይ አቲፍ፣ ግን ምን አይነት ሰው ነህ? ከሁለት ቀን በፊት ፈርሃትን ለማጥፋት የምትችለውን ሁሉ ስትሞክር ነበር። አሁን ግን ፈርሃትን ለማዳን ህይወትን አደጋ ላይ እየጣልክ ነው ያለው። ምክንያቱም ወይዘሪት ናሪን አንቺ ተከፍተሽ ማየት አልችልም። በዛ ላይ ፈርሃት እዚህ ሳይኖር ከእሱ ጋር መጣላት ምንም ትርጉም የለውም። አሁንም አልበረደላችሁ? ሲናን የት ነው ያለው? የእውነት አላውቅም ወንድሜ። ሲናን የት ነው ያለው? የእውነታችንን ነው፣ ምንም የምናውቀው ነገር የለም። ጥሩ። ቆይ አንዴ ቆይ። የት ነው ያለው? ሁሉም እኮ ቆዩ ከሄዱ። ይኸውልህ አቶ ሰርሜት ወንድም ጠፍቷል እና ትልቅ ችግር ውስጥ ናቸው። ለዛ ይሆናል የቆዩት። ብርቱካን አለ? አለ። ትፈልጋለህ ልስጥህ? አራቶ ያመስጭኝ። እሺ። እሺ እሺ። ይኸው ሌላ ቅቢ። እሺ። አሁን ደግሞ ቢላና መክተፍ ያስጭኝ። እሺ። ሌላስ? እሺ። ሙዚቃ። እሺ። ያለ ሙዚቃ ምንም ነገር ደስ አይልም። ተመልከች ይሄ። አምላክ ይሁን። አየሽ፣ እጅ ሲያስጠላ። በእናትሽ ነይ። አሁን ደግሞ በዚህ ለአንቺ ብቻ የሆነ ልዩ ኮክቴል ሰራልሻለሁ። እባክህ አትለኝም። አሁን የምናደርገው እኔ እስከምደውል ድረስ ጠብቁኝ፣ ናሪን ደግሞ የትም እንዳትሄድ። ይሄ ነገር አልገባኝም። ሲናን ከፈርሃት ጋር ምን አይነት ችግር ሊኖር ይችላል? ቆይ የሲናን መኖሪያ ቤት ፈርሃት የጠፋበት አካባቢ መኖሩ አጋጣሚ አይደለም። ግን እንደዚህ አይነት ነገር ብቻ እንድታደርግ መተው የለብንም አቲፍ። ለአቶ ሰርሜት እንደውለንለት ብንነግረው አይሻልም? ሬሳ ማየት አልፈልግም። ሰርሜት ጣልቃ እንዳይገባ ፖሊስና የኔን ሰዎች ይዤ ሄዳለሁ። በራሴ ጨርሰዋለሁ። አሳውቀን። እሺ።
አቤት ሰርሜት። አሁን አንድ ነገር ልነግርህ ነው። አቲፍ መጥቶ ነበር እና ስለ ሲናን አንዳንድ ነገር ነግሮናል። አሁን በዝርዝር ልነግርህ አልችልም፣ ግን ሲናን ፈራት የጠፋበት አካባቢ ቤት አለው። እሺ እሺ፣ እኔም ተመሳሳይ ነገር አግኝቼ ወደዛ እየሄድኩኝ ነው። ከየት ነው አቲፍ የሰማው? አላውቅም፣ ከሆነ ሰው ነው የሰማው። ናሪንና አቲፍ መጥተው ነበር። አቲፍ ይህንን ከየት እንደሰማው እኔም አላውቅም። ናሪን ከፊቴ ነው ያለችው እና ሰላም ብልሃለች። ለእኔም ሰላም በይልኝ። ሰላም ቢያት ይህ ማለት ወንድሜ ነፃ እንዲወጣ እየረዳው ነው ማለት ነው። ግን መጠንቀቅ አለበት። ሲናን የሆነ ነገር አዘጋጅቶ ከሆነ የእሱንም ጭንቅላት ይቀለዋል። ለማንኛውም አንቺም ራስሽን ጠብቂ፣ መጨነቅ አልፈልግም። አቶ ጃንም ይጠብቅሻል። ለነገሩ አዎ፣ እውነት ነው። እንደዛ አይነት ነገር ለመናገር ጥሩ ሰዓት ነው አይደል? ስለ እኛ አትጨነቅ እሺ ሰርሜት። በቃ የሆነ ነገር ከሰማ ደውልልን። እሺ በቃ በኋላ እንገናኛለን። ያንን ጅል ጃን ግን እገድለዋለሁ። ፈጣሪ ሆይ ባክህን ትንሽ ትግስቱን ስጠኝ። መጥተሽ ለሰርሜት ነገርሽው አይደል? ምን ማድረግ ነበረብኝ? አቲፍ ላይ የሆነ ነገር እንዲፈጠር ትፈልጊያለሽ? ስለ እንደዚህ አይነት ነገር አያውቅም እኮ። ቢያንስ ሰርሜት ልምድ ባለው መንገድ ይጨርሰዋል። እንዴት ነው ግን ለሰርሜት ያለሽ አድናቆት ገደብ እያለፈ ነው ዴኒስ? ጅላቱኝ ባክሽ። በጭራሽ አይደለም። እንዴት አድርጌ ነው እስቲ የሱንም ብድና የምወድለት? በዛ ላይ አንዳንዴ ወንበዴ ያስፈልገናል ናሪ። አላውቅም ብቻ ይህን ዓለም ተመልከቹ፣ በወንበዴዎች የተሞላ ነው። ቁጭ ብለሽ ከተመለከትሽ ሁሉም ያበቃልሻል። ሰርሜት ላይ የተፈጠረ ነገር አለ እኮ? የለም። ይሄ ማለት ሰርሜት የህይወት ሚስጥር ገብቶታል ማለት ነው አይደል? እንደዛ ነው የምትይው? ሂጂና ተዘጋጂ። አንተስ? ወደ ኬክ ቤቱ መሄድ አለብኝ። እስካሁንም ያልሄድኩት የእኛን ጉዳይ ማስጨረስ ስለነበረብኝ ነው። እኔ እንዳትጠብቂኝ። ፍሪጅ ውስጥ ምግብ አለ፣ በልተሽ መተኛት ትችያለሽ። ዛፈር፣ በመጀመሪያው ምሽት የዚህ ብቻዬን ላሳልፍ ነው? ነገ በጠዋት ስራ መሄድ ትችላለህ እኮ። አትሂድ እባክህ። ሻዴ፣ አይሆንም፣ መሄድ አለብኝ። ዛፈር፣ የምር ነገ ባልና ሚስት ልንሆን ነው አይደል? እንደዛ ነው ያሉት። ሁሉም ነገር አልቋል። አየህ አይደል? ከቤት አመልጣለሁ ባልኖሮ ለሰርጋችን ቀጠሮ ማስያዝ አልችልም ነበር አይደል? በትክክል አይመችም ነበር፣ ግን ተወተነዋል። ባይሆን እንጂ እንዳትቆይ እሺ። እውነትም ባህሉን የሚያከብር ሰው ነው። ከሰርጉ በፊት ምንም ስህተት ላለመስራት ብሎ እኮ ነው የሄደው። ውይ የኔ ውድ ዛፈር፣ ገበያ እንዴት ትጠይቀኛለች? ብቻዋን ቦርሶችን መሸከም ስለማችን ነው። እህቴ፣ አንቺ ስቴጅ የሙዚቃ ማዳመጫሽን መጠቀም እችላለሁ? ለማንም እንደማላሳይ ቃል እገባልሻለሁ። እሺ፣ ግን ስሚ፣ መህመት እንዳይወስደው ተጠንቀቂ። እሺ። የኳስ ጨዋታ ውድድር አለበት እና ማታ ነው የሚመጣው። ነግሬሻለሁ። እንግዲህ አመሰግናለሁ እህቴ። ምንም አይደለም። ቻው ቻው። እዚህ ቤት
ስሙ፣ እኔን የሚቀበል እንኳን ሰው በቤት ውስጥ የለም። አ ሰዎች ሁሉም ሰው ከኔ በኋላ ተከታተለ ወጥቷል ማለት ነው። ሁሉም ሰው ይገርማል። በቤት ውስጥ ምንም የሚበላ ነገር የለም እንዴ? ምን አይነት ሰዎች ናችሁ? ቆይ ግን አ ምን ያደረክሽ ነው? ቆይ ምንድነው እሱ? ሰሚ ሰሚ፣ አንቺ አትሰሚም እንዴ? አይሰማሽም እ? ይሄን ያህል ምን እየሰማሽ ነበር? ምንድነው የምታዳምጪው አንቺ? ዳንሰኛ ልትሆኚ ፈልገሽ ነው እንዴ? ዳንሰኛ ልትሆኚ ነው? ዳንሰኛ ልትሆኚ ነው ወይ? ወይ እንደዛ ታድርክ? ዳንሰኛ ልትሆኚ ነው ወይ? ለምንድነው ማላደርግ? እዚህ ቤት ውስጥ ብር አለ እንዴ? ከየት ያገኘሽው? ሰርቀሽው ነው አይደል? አባዬ ሰርቄው አይደለም፣ እህቴ ከሴማ ተውሰው ነው። የውሰት ቃ ነበር አባዬ። አሁን ለእህቴ ምን ብዬ ልነግራት ነው? እሺ ለእህትሽ ምን ትያታለሽ? ቆይ ጠብቂ፣ ይሄንን ያዥና አባትሽ ላንቺ ታምጥልሻል ብለሽ ትነግሪያታለሽ። እሺ ሰላም ብሎሻል ትያታለሽ። እሺ እኔ ልጅ ቀላል እኮ ነው አይደል? እኔም እንዳታሳብጪኝ፣ ካልሆነ ግን እገልሻለሁ። አሁን ወደ ውስጥ ግቢና የምበላውን ነገር አዘጋጅልኝ። እዚህ በኋላ ሙዚቃ ምናምን እያልሽ ስትደንሽ እንዳለሽ ቶሎ ምግቡን ስሪ። አንቺ ውሻ ጭራሽ ትደንሳለች እዚህ እማትረቢ። ሻዴ ምን ሆነሽ ነው? ይሄ እንዴት ሊሆን ቻለ? አባቴ ችግር የለውም በቃ። እህቴ ይቅር በይኝ፣ በጣም ይቅርታ። ችግር የለውም አልኩ እኮ ማሬ፣ ችግር የለውም። እሺ መልሰን አብረን እንገጣጥማችኋለን እና አዲስ እና የተሻለ የሆነ መጀመሪያም ከነበረው የሚመርጥ እናደርገዋለን። እንኳን ደስ ያለሽ እንድልሽ ከሆነ የደወልሽው እሱ በህልምሽ ነው የሚሆነው። እሺ አይ አይደለም እህቴ፣ እኛ ገና ነገ ነው የምንጋባው። እህቴ እኔ የደወልኩልሽ ስላንቺ ስለተጨነቅኩ ነው። ፍርሃት እንዴት እንደሆነ ልጠይቅሽ ነው። ስለኛ አትጨነቂ፣ አትጨነቂ። እሺ ዞር ብለሽ እንኳን ሳታይ ነው ከዚህ ቤት የጠፋሽው። በቃ ሄደሽ የራስሽ ኑሮ ኑሪ፣ ዘና በይ በቃ። እሺ ስለኛ በፍጹም እንዳትጨነቂ። ማለት አንቺ ከአመታት በፊት ያደረግሽውን ላድርግ? ያኔ ሌላ ምንም ምርጫ አልነበረኝም። እሺ የሚጠብቀኝም ሰው አልነበረም። ተመልሰን ስንገናኝ ጥሩ ህይወት እንዲኖርሽ አድርጌሻለሁ። እና ይሄ ነው ሽልማቴ? እኔን ጥለሽ ከዚያ ውሻ ልጅ ጋር ነው የሄድሽው። እኔንም እዚሁ ትተሽ ነው የሄድሽው። ስለኛ አትጨነቂ፣ ደስተኛ ሁኚ። እሺ በቃ ከዚህ በኋላ እህት የለሽም፣ ገባሽ? ሰሞኑን አላዋራውሽም ነበር ሻዴ፣ እና አንቺ እዚህ መድረሳችሁን አላወቅኩም። እንዴት አልደርስም ዴኒዝ? የማይሆን ነገር እኮ ነው። እንደምታገባና እንደምትጠፋ እኮ ነው ደብዳቤ ጽፋ እንደ ሌባ ይጠፋችሁ። እና ደግሞ ስላለፈው ነገርም ሰምቻለሁ። እኔ እዛኔ ከዛ ቦታ ከሄድኩ በኋላ ወንድሜ ካንሰር ይዞት በጭስ ማልትታው ስትሄድ ነው የሞተው። አሁን ምን እንደማድረግ ግራ ገብቶኛል ዴኒዝ። ምናልባትም አሁን ፍርሃት ሞት ይሆናል። እሱ አልሞተም፣ ሲሞት እናለቅስለታለን። ፈጣሪ ሆይ እህቶቻችንን ተመልከቻቸው። በእኛ በህይወታችን ውስጥ ይገቡና ብዙ ነገሮችን ይዘውብን ይመጣሉ። ለማንኛውም እስኪ ስለ ካንሰሩና ስለ ጭሱ ምንድን ነው ንገሪ። እኔ አላውቅም ዴኒዝ። ወንድሜ ከዛ ቦታ ትቻቸው እንዲሄድ ለምን ሆኖ ነው የምትለው? ነገሩ በበሽታው ከሶስት ቀናት በኋላ ማሽ ነበር እና በተመሳሳይ ምሽት እናቴን በማሞቂያው ተመርዛ ሞተች እና ወንድሜንም እዛው ጭሱ ውስጥ ትታው ሄደች። ዴኒዝ በዚህ ሁሉ ነገር የጸጸት ስሜት ይሰማት ወይም ራሷን እየጎዳችውን አላውቅም። ከዚህ በላይ መሸከም አልችልም ዴኒዝ።
ከዚህ በላይ በፍጹም አልችልም። ማሪ ተነሽ በቃ አሁን ሄደን እንፈልገው ተነሽ። እሺ የት ብለን ነው የምንፈልገው? ምን ምንም ቤት የለውም እንዴ? ወይም የስራ ቦታ አድራሻውን አታውቂም? ተንቀሳቀሽ። ኡፍ አይ አላውቅም። ስለሱ ምንም የማውቀው ነገር የለም። ኬክ ቤት አለው አሁን ግን ይዘጋል። አባቴ ቤቱን አውቀዋል። ከሙሽራው ጋር በደንብ ይግባቡ ነበር። ምን አለ ሰይጣን ሁለቱንም ይዟቸው በሄደ። ናሪን በዚህ መልኩ ማለት ተያታተችኝ አታደርጊው። ከእትሽ ጋር እንደዚህ ተጣልተሽ ለብቻዋ እንድትኖርም አትተያት አታድርጊ። እሱን ማግባት ብትፈልግ እንኳን ከጎኗ ሁኚ። ይህንን ሁሉ እሷ እንድትሸከም ማድረግ የለብሽም። ከጎኗ መሆን አለብሽ። ሁለታችንም ከጎኗ መሆን አለብን። በይ ተነሽ፣ ሄደን እህትሽን እንፈልጋት። ተነሽ ማሪ፣ እንሂድ። እኔ ልሄድ ነው ዛፈር። እቤት ውስጥ ብቸኝነት እየተሰማኝ ነው። ነገ ከአባቴ ቤት መጥተው ውሰደኝ። ዛሬ ማታ ደግሞ ምንድነው? ሁላችሁም ወረኛ ሆናችኋል። በልታችሁ ከጨረሳችሁ እጃችሁን ታጠቡና ወደ ክፍላችሁ ሂዱ። ከዛ የቤት ስራችሁንም ሰርታችሁ ጨርሱ። ማሪ እስከመቼ ነው እንደዚህ የምታደርጊው? በጣም ናፍቀሽኝ ስለነበር ሳምኩሽ። ያንን ማድረግ ይስተት ነው እንዴ? አይ ሬጅፕ፣ አይደለም። እንዳንተ አይነት ሰዎች በፍጹም ስህተት አይሰሩም። ስህተቱ ምን መሰለ? እኔ እነዚህ ልጆች ሰላማቸው እንዳያጡ ብዬ መቀመጤና እስካሁን ድረስ አንተን አንገትን ብዬ አለመግደሌ ነው። ትንሽ እንኳን መብላት ይኖርብሻል። ይቅርብኝ፣ አልዋጥ ብሎኝ ነው። ኔል እባክሽን ትንሽ ብቻ። ትንሽ ይበቃኛል። መዋጥ አልችልም፣ መዋጥ አልችልም። እንሂድ በቃ እንሂድ። ኒል ኒል፣ ከዚህ ቦታ ለቀን መሄድ አለብን። ኒል እባክሽ ተነሽ። አሁን ብቻሽን ትችሽ መሄድ አልፈልግም። እባክሽን ኒል፣ እባክሽን ተነሽ፣ እንሂድ። ትንሽ የለም። ቆይ መቼ ነው ከዚህ ሄደው?
ሻዴ እንኳን ደህና መጣሽ ውዴ። አመሰግናለሁ። ምን ነው በዚህ ሰዓት? እዚህ ለመሆን የመጣሁት። ምን ተፈጠረ ደግሞ? ምን ሆነሽ ነው? ምንም አይደለም አባዬ። ዛሬ እዚህ ነው የምታድረው? ለምን? ነገ ነው ከዛፈር ጋር የምንጋባው አባዬ። ስለዚህ ነገ በጧት ዛፈር መጥቶ ይወስደኛል። አምላኪ ሆይ አንቺም ነጭ ቀሚስ ልትለብሺ ነው ማለት ነው አይደል? አ ከዛ እኔንም ቀዩን ቀበቶ እንዳደርግ ልታደርጊ ነው? ሪጅ ዝም በል። ውስጥ ትንሽ እንኳን ሷዊ ስሜት ካለ ዝም በል። በያንቺ ወደ ውስጥ ግቢ። ወንድምሽና ሀተሽ ውስጥ ናቸው። በይኔ። ያንን ሁሉ ካደረግሽ በኋላ እኔ ፊት አሁንም ልትቀልጂ ነው? አ ከአባትሽ ቤት የመውጣት ድፍረቱ አለሽ? ንገሪ በያ። ኢስታንቡል ውስጥ ያለች ሴተኛ ዳሪ ኮነች ከኔ ቤት በክብር ልትወጪ ነው? አ ዞር በይ። ሻዴ ሻዴ ወደዚህ ነይ። ተረጋጊ እባክሽ፣ ተረጋጊ ተረጋጊ። እንደዚህ አትሆኝ፣ ተረጋጊ። እኔው ራሴ ነኝ እንደ ሙሽራ ሳምሬ የምልክሽ። አንቺ አባትሽን አትስሚው እባክሽ። ልጄ ወደ ሰርጉ አዳራሽም ቢሆን እኔ ራሴ ይዤ አደርስሻለሁ። እሺ እባክሽን አሁን ተረጋጊ። ከዚህ ቤት ደስ ሳይልሽ በፍጹም እንድትወጪ አልፈልግም። ሻዴ ተይ ውዴ፣ ተይ በቃ። አይ የኔ ጣፋጭ፣ ይህን ለኔ ተወው፣ እኔ አስተካክለዋለሁ። ተመልከት፣ የራሴን ድርሻ መውሰድ ፈልጋለሁ። ተስማምተናል። አንተ አድራሻውን ስጠውና ከሁለት ሰዓታት በኋላ እዚህ እንዲገኝ ንገረው። እሺ። እራት ላይ ምን መብላት ትፈልጋለህ? ጥሩ፣ እንደተዘጋጀ አስበው፣ ግን እንዳትዘገይ። እሺ። ጥሩ፣ እወድሃለሁ። የኔ ባል ባሮ ሽንኩርት ይወዳል። ቡና ልጠጣ። የሚጠጣ ነገርም አመጣለታለሁ። አዎ ይሻላል። እኔ ደግሞ ካሮቱን አዘጋጅቼ እጠብቅሻለሁ። ውይ ፈጣሪ ሆይ፣ ያክስቴ ልጅ እኮ ዛሬ ነበር የሚመጣው። ሲያናድድ። ሻዲ፣ እኔ ላልኖር ስለምችል እሱ ሲመጣ ወደ ቤት አስገቢው። እሺ እባክሽ። እሺ አስገባዋለሁ። እና ደግሞ ከመንገድ ደክሞት ነው የሚመጣው። የሆነ ትንሽ የሚበላው ነገር ማዘጋጅለት። እሺ ሊውድ። እሺ። ለማንኛውም ብዙም አልቆይም። እሺ። እራስሽን ዘና አድርጊ፣ ሁሉንም እኔ እሰራቸዋለሁ። ውዴ ቀስ ብለህ ብላ። እንደ አንቅ ቀስ በል። ግን እኮ በጣም የሚጣፍጣው ምንድን ነው የሚባለው? ፓንኬክ። ፓንኬክ ሪፋት ያዝ። ከዚህ ጋር ደግሞ የበለጠ ጣፋጭ ነው። ሪፋት እባላለሁ። እንዴት አደርክ? እሺ እንዴት አደርሽ? እህቴ በእናትሽ፣ ይህም አብሮ ነው የሚኖረው እንዳትኝና እንዳልጮ። አይደለም ማሪ፣ ሹፌራችን ነው። ፋቶስ አንዴ ወደዚህ ነይ። ነይ ነይ ነይ፣ የኔ ቦታ ላይ ተቀመጪ። የምግብ ፍላጎቴ ጠፍቷል። ኢርማክ ምን እያደረግሽ ነው? አብደሻል እንዴ? እኔ ከሰራተኛ ጋር ተቀምጬ ቁርስ ልበል አልችልም። እሺ ቁጭ በል እንጂ። ቁጭ ብለህ ቁርስህን ብላ፣ ፍጠን። ተዋት፣ እሷን ሁሌ እንዲህ ናት። ብላ እንጂ ብላ።